كبايوغاز تاداش هايل يميوت اون بايو سالاري بمتاكم سبلات شون بمزرات اچو يتشال بوك ايامايت اچون بمسراب قجام زون النارجنو غورة ديمي جنيو ارسوات دروشتنا گرو زرف بزوت اكامي تايون يه بايوغاز تكنولوجي بمسفافات ارسوات دروشتن تتاك امي لما دقنا يه قبرنا مرتامان تلما سادق يسرامونون يامارا كلل وحانا انرجي لما تبيرو استاو قوال نغوس درس የባዮጋዝ ቴክኖሎጂ ከኤሌክትሪክ መስመር ራቁ አርሶ አደሮች ለማብሰያነት ለብራን ምንጭነት እንዲሁም ለግብርና ምርታማነት ማሻሻያ የሚጠቀሙበት የታዳሽ ቴክኖሎጂ ነው። በመስራቅ ጎጃም ዞን እናርጅናው ጋ ወረዳ አባ ጀምብር ቀበሌ የሚገኙ አርሶ አደሮችም ይህን የታዳሽ ቴክኖሎጂ መጠቀማቸው ኑሯቸውን እንዳቀለለላቸው ተናግሯል። ዲስት ምን የሊጦሀ የየተለያየ ነገሮችን ለምሳሌ አሁን ጥሬም ቢሆን እንቀቅልበታለን የሊጧ ምናፈላበታለን ቡና ምናምን ይው በማገዶ ተጀመረ በላይ በዚሁ ነው ምናፈላይ ማገዶ ተጠቅመና እናውቀም በቡና በድስት በተለያየ ባንድ አንድ ነገሮች በመብራት ያው እንጠቀማለን ልጆች አሁን አሉ ተማሪ ልጆች የጧ ሲሆኑ እሱን አይይዙና ቡታጋዙን ያው እንደ ቡታጋዝ ነው እንጠቀመት ቡታጋዙን አይይዛችሁ ተጠቀሙና ዱሻይ ምናምን ቡና ምን ሲሉ በዚያ ቆሳቸውን አፍሰለው በልተው ይዳሉ። የባዮጋዝ ማብለያ ኃይል ወይም ኢነርጂ ከመስጠት ባለፈም ባዮሰለሪ የተባለው ተረፈ ምርቱም ለተፈጥሮ ማዳበሪያነት ማሉና ያፈሩ ለምነት በከፍተኛ ሁኔታ የሚያሻሽል በመሆኑ ሰው ሰራሽ ያፈር ማዳበሪያ ለማግኘት ያደርጉት የነበረውን ውጣ ወረድ እንደቀነሰላቸው አርሶ አደሮቹ ተናግረዋል። ባቄላውን ለኔ ለራሴ 64 ቡለክ ዘርቼበታለሁ ለሌላ ሰው ደግሞ 4 ቡለክ አሁን ዛሬ ወስቷል። ካላ ከኔ አልፎ ለሌላ ሰው ጥቅም ይዋልኩ ነው ማለት ነው። እንኳን ሰርቻለሁ ይሄ ኮራሉ ምክንያቱም ማዳበሪያ ጠፋ ወቅቱ ስለዚህ በዚህ አሽጨ በጠቅም በቀሎ ከማንም በላይ እኔ የተሻለ ገብሱን ሁሉ አሽጨ ዛሬ ራሱ አተርም አሽጨ ዘራኝ ዋልኩ ትናንትም አሽጨ ዘራኝ ዋልኩ ገብሱንም አሽጨ ዘርቼ ተማንም የተሻለ ስለሆነ ሁሉንም ህል በዚህ አሽጨ ልጠቅም እቅዳለሁ። በናርጀናው ጋ ወረዳ ውሃና ኢነርጂ ልማት ጽህፈት ቤት የባዮጋዝ ቴክኖሎጂ ልማት ማስፋፊያ ባለሙያ ወርቁ ምን ያህል የወረዳ አርሶ አደሮች ቴክኖሎጂውን ለመጠቀም ያላቸው ፍላጎት እያደገ መምጣቱን ተናግሯል። በተለያዩ ቀበሌዎች ላይ የባዮጋዝ ፕላንቶች 183 አሉ። አሁን አርሶ አደሩም እየገባ ወደኛ በመምጣት እየተመዘገበ ለማስገንባት የፕላንቱን ለመጠቀም ፍላጎት እያሳደረበት ስለመጣ በዚህን አመት ብቻ 38 ባዮጋዝ ፕላንቶች ተገንብተዋል። አማራ ክልል ውሃና ኢነርጂ ልማት ቢሮ የህዝብ ግንኙነት ኃላፊ አቶ እንዳጥር መኮንን ዘርፈ ብዙ ጠቀሜታ ያለውን የባዮጋዝ ማብለያ ቴክኖሎጂ በማስፋፋት ቋንነው የኤሌክትሪክ መስመር ርቀት የሚገኙ አርሶ አደሮችን ተጠቃሚ ለማድረግና ዘላቂ የግብርና ምርታማነታቸውን ለማሳደግ ቢሮ በልዩ ትኩረት እየሰራ ስለመሆኑን ተናግረዋል። በባዮጋዝ ኢነርጂን ወይንም መብራትን ለማታ በማቅረብ የኃይል አቅርቦቱን እዛው ላይም ደግሞ ማብሰያ በማቅረብ የኃይል አቅርቦቱ ተሸፈነ ማለት ነው። ይሄንን የማብሰያ እና እንደዚሁም የኤሌክትሪክ አገልግሎት ለመስጠት ባዮጋዝ ተገንብቶ የከብቶች ጽዳጅ መበጥበጥ አለበት። ስለዚህ ይሄንን ለማድረግ ደግሞ ውሃ ያስፈልጋል። ውሃውን ደግሞ ሮፕ ፓምፕ ወይንም የገመድ ፓምፕ በየቤቱ እናስገባላችኋለን። ስለዚህ አሁን ምን አገኙ ማለት ነው? መጠጥ ውሃም አገኙ፣ ለባዮጋዙ መበጥበጫ አገኙ ማለት ነው። አርሶ አደሩ ሰው ሰራሽ ማዳበሪያ ከመጠቀም ተላቆ በዚህ ቴክኖሎጂ ምርትና ምርታማነቱን እንዲያሳድግ የተለያዩ ስራዎችን እየሰሩ ስለመሆናቸውም የህዝብ ግንኙነት ኃላፊው ገልጿል። በክልል አቀፍ ደረጃ ባሉን ባዮጋዞች በአመት 70000 ኩንታል አካባቢ የዩሪያ ምርትን የዩሪያ ማዳበሪያን መተካት የሚያስችል የባዮጋዝ ስለሪ ምርት እየተሰጠ ነው የሚገኘው። ስለዚህ በግብርና ምርታማነትም ላይ ከፍተኛ የሆነ ምርታ የሚያመጣ ነው። አንደኛ አርሶ አደሮች ዛሬ እንደተመለከትከው ዘሩን በማሸት እንደ ምርጥ ዘር በደንብ ምርታማ እንዲሆን ያድርጋሉ። እዛው ላይ በዚህ በባዮስለሪ ታሽቶ የተዘራና ባዮስለሪውም ደግሞ ተበጥብጦ ሲረጭ በቆሎ ላይ እንደዚሁም ስንዴ ላይ ሲረጭ እንደ ጸረ ተባይ ይሆናል። እንደ ዋግ እንደ ቢጫ ዋግ የተለያዩ አይነት የሰብል በሽታዎችን ማከም የሚያስችል ነውና የባዮጋዝ ጠቀሜታ እንዲሁ ዝም ብሎ የሚታይ አይደለም። በክልሉ በ2009 ዓመተ ምህረት የተጀመረው የባዮጋዝ ልማት ቴክኖሎጂ ከ18500 በላይ ተጠቃሚዎች ያሉት ሲሆን በአመት 70000 ኩንታል የዩሪያ ማዳበሪያን መተካት የሚያስችል የባዮሰላሪ ምርት እየተገኘ ስለመሆኑም ተገልጿል።